እንደምን አላችሁ ተማሪዎች? በዩኒት 1 በዋናነት አፍሪካን ላንድ ፎርምስ አይተናል። ለዛ መንደርደሪያ የሚሆን the major landforms of the world or overview of the world's landform እነሱን አይተናል። በአፍሪካ ደግሞ እንግዲህ ላንድፎርም በዋናነት it is a result of volcanic and tectonic process or internal and external or endogenic and exogenic forces ፕሮሰስ ሪዛልት ነው ብለን ተነጋግረናል። እንግዲህ የላንድ ፎርምን አንደርስታንድ ማድረግ is important for because it's land form has a great effect or its effect on human perception and interaction with its environment ብለናል። ስለዚህ የሰው ልጅ የላንድ ፎርሙ በሰው ልጅ ከአካባቢው ጋር ያለውን ኢንተራክሽን ዲተርማይን ስለሚያደርግ ስለ መሬት ላንድ ፎርሞች ማጥናት እጅግ አስፈላጊ እንደሆነ አይተናል። በአፍሪካም ሪኮግናይዜብል የሆነ ሰቨራል ሪኮግናይዜብል ኦር ግልጽ የሆኑ ላንድ ፎርሞች እንዳሉ በዋናነት በአራት ሜጀር ሪጅንስ ፊዚካል ሪጅንስ ሜጀር ሪጅንስ ኤንድ በ8 ፊዚካል ሪጅንስ ከፍለን አይተናል። አራቱ ሜጀር ሪጅንስ የምንላቸው አፍሪካን አልፓይን ሲስተም ይሄ በሰሜን አፍሪካ ጠረፍ ላይ የሚገኘው ሞሮኮ እና አልጄሪያ እና ቱኒዚያን ይዛል ያልነው ነው። አፍሪካን ማሲቭ የምንለው ይሄ ሰፊ ኤሪያ የያዘው ነው። ኢስት አፍሪካን ሃይላንድስ ኤንድ ሪፍት ሲስተምስ ይሄ በዋናነት ከኢትዮጵያ ሃይላንዶች ጋርና ሪፍት ቫሊ ጋር አያይዘን ያየነው ግሬት ኢስት አፍሪካን ሪፍት ቫሊ ጋር አያይዘን ያየነው ኤንድ ሳውዘርን አፍሪካ ፕላትፎርም የምንለው ይሄ በዋናነት ለሳውዝ አፍሪካ ሰፊ እርሻ መሬት ያለበት እንደሆነ በዩኒት 1 አጠቃላይ ያየንበት ሁኔታ ነው ያለን። እንግዲህ ተማሪዎች እዚህ ክፍል ላይ በደንብ አሁንም ማንበብና ጥያቄዎች ከዚህ ጋር የተያያዙ ጥያቄዎችን መስራት እንዳትረሱ። እንግዲህ ተማሪዎች ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጉን እንዳትረሱ። ለሌሎች እንዲደርስም ደግሞ ላይክ ሼር ኮሜንት አስተያየታችሁንም ደግሞ ብትሰጡኝ ለኔ ግብአት ነው። በቀጣይ አቀራረቤንም የተሻለ እንዳደርግ ይረዳኛል። ዛሬ ወደ ሌሰን ወደ ዩኒት 2 ነው የምንሸጋገረው። በ10ኛ ክፍል ዩኒት 2 ክላይሜት ኦፍ አፍሪካ ነው። እንግዲህ ባለፈው በመግቢያችንም እንደ ኢንትሮዳክሽን ያወራ ነው። ይሄ 10ኛ ክፍል በዋናነት ትኩረት የሚያደርገው አፍሪካ ላይ ነው ብለናል። ስለዚህ ዛሬ ክላይሜት ኦፍ አፍሪካን እንጀምራለን ማለት ነው። እንግዲህ ክላይሜት ኦፍ አፍሪካ በዋናነት ለመንደርደሪያ የሚሆን ክላይሜት ታይፕስ ኤንድ ሪጅንስ ኦፍ ዘ ወርልድ የሚሉትን በዚህ ምዕራፍ ውስጥ እናያለን ማለት ነው። ክላይሜቲክ ታይፕስ ኤንድ ዞንስ ኦር ክላይሜቲክ ዞንስ ክላይሜቲክ ሪጅንስ የሚባሉትን እናያለን ማለት ነው። ስለዚህ ከዚሁ ጋር ተያይዞ ደግሞ ቀጥሎ የአፍሪካ ፊቸርስ ኦፍ ዘ ክላይሜት ኦፍ ዘ አፍሪካን የሚሉትን በዚህ ዩኒት ውስጥ የሚታዩ ይሆናል። ክላይሜት ስለ አፍሪካ ክላይሜት ከመግባታችን ወር ስለ ዓለም ክላይሜት ከመግባታችን በፊት ግን ክላይሜት ዌዘር የሚሉት ነገሮች ምንድናቸው የሚሉትን እንደ መግቢያ እንደርደር እስቲ። ክላይሜት ኦር የአየር ንብረት የምንለው ይሄ በዋናነት it is the average of weather condition in a place over a long period of 30 years or more። ስለዚህ አቨሬጅ 30 ዓመት እና ከዛ በላይ የሆነው የአየር ሁኔታ ዌዘር ኮንዲሽኑ አቨሬጅ ተወስዶ የሚሰራው ክላይሜት ልንለው እንችላለን። it represents the sum of all interacting atmospheric process over a given period weather። ስለዚህ ይሄ given period ስለዚህ ይሄ በዋናነት የተለያዩ የአትሞስፌሪክ ፕሮሰሶች አሉ። የነዚህ አቨሬጅ 30 ዓመት እና ከዛ በላይ ያለው አቨሬጅ ተወስዶ የሚሰጠውን ውጤት ክላይሜት ልንለው እንችላለን ማለት ነው። ዌዘር ደግሞ በተቃራኒው it's a short term atmospheric condition such as the temperature and precipitation on a certain day። ይሄ በአጭር ጊዜ ኦልሞስት ለአጭር ጊዜ የሆነ በዛሬ አየሩ ዝናባማ ነው፣ ሞቃታማ ነው፣ ፀሐያማ ነው የምንለው የአየር ሁኔታን የሚገልጽ
ዌዘር ልንለው እንችላለን። ያኛው ክላይሜት የአየር ሁኔታ የአየር ንብረት ነው። ያ ማለት ደጋ፣ በረሃ ምናምን ብለን ቆላማ ብለን የምንከፍለው አይነት ነው እሱ ክላይሜት የምንለው። ዌዘር ስንል ግን ዛሬ ዝናባማ ነው፣ ነፋሳማ ነው እንዲህ እያል የምንከፋፍለው ሾርት ተርም አትሞስፌሪክ ኮንዲሽን ነው ማለት ነው። ስለዚህ ሞር ኦፍ it is related with temperature and precipitation ማለት ነው። ከዝናብና ከሙቀት ጋር የሚገናኙ it is a state of the atmosphere with respect to heat or cold ሞቃት ነው፣ ቀዝቃዛ ነው፣ ዌትነስ ኦር ድራይነስ ደረቅ ነው፣ እርጥበት አለ፣ ካልም ኦር ስቶርም ከዊንዱ ጋር ከምን ጋር ተያይዞ ክሊርነስ ኤንድ ክላውድነስ ዝናብ ደመና አለ፣ ከደመና ንጹህ ነው የሚሉትን ነገሮች ስንገልጽ ይሄ ዌዘር እየገለጽን ነው ማለት ነው። ሶ ክላይሜቲክ ዞን ስንል ምንድናቸው? ዛር ስፒሺየስ ኤሪያስ ዊዝ ክላይሜቲክ ሲሚላሪቲ። ክላይሜቲክ ዞን ስንል እንግዲህ በተለያየ ቦታ ላይ ሊሆኑ ይችላሉ። በተለያየ ቦታ ላይ ሆነው ግን ተመሳሳይ ክላይሜቲክ ሲሚላሪቲ ያላቸው ክላይሜቲክ ዞን ልንላቸው እንችላለን ማለት ነው። The climatic zone spread in an east-west direction around the Earth and can be classified using different climatic parameters. ክላይሜቲክ ዞን እንግዲህ በዛ መልኩ ልንገልጸው እንችላለን። ክላይሜቲክ ሪጅን ስንል refers a continuous geographical area in which similar climatic characteristics are observed ማለት ነው። ክላይሜቲክ ሪጅን ስንል ደግሞ ኮንቲኒየስ የሆነ በአንድ አካባቢ ላይ ተከታታይ የሆነ ሳይቆራረጥ ሌላ ክላይሜቲክ ዞን ሳይገባበት ተከታታይ ያለውን ያንን አካባቢ የክላይሜቲክ ሪጅን ልንለው እንችላለን ማለት ነው። ተመሳሳይ የሆነ ኮንቲኒየስ የሆነ ጂኦግራፊክ ኤሪያ ከቨር የሚያደርገው የክላይሜት አይነት ያንን ልንለው እንችላለን ማለት ነው። Average temperature is the most important factor in determining climatic regions of the world. ስለዚህ ዋናው ዲተርም የአየር ንብረትን በዋናነት የምንወስነው ክላይሜት ሪጆችን በዋናነት የምንወስነው በምን ላይ the most determinant or factor is average temperature የምንለው ነው ማለት ነው። ስለዚህ ቴምፕሬቸር መሰረታዊ የምንከፋፍልበት ክላይሜቲክ ዞኖች ኦር ክላይሜቲክ ሪጅኖችን የምንከፋፍልበት በዚህ ቴምፕሬቸር ላይ ነው፣ አቨሬጅ ቴምፕሬቸርን ተጠቅመን ነው ማለት ነው። ይህ ለመግቢያ የኮንሴፕቶች ላይ ጽንሰ ሀሳቦች ላይ ለመንደርደሪያ እንዲሆነን ነው። በዩኒት ዋን በዋናነት እንግዲህ ዩኒት ዋን ላይ ከእናንተ የሚጠበቀው እንግዲህ በዛሬው ሌሰን ላይ ያለውን ባተኩር ይሻላል። ስለዚህ በዛሬው ሌሰናችን ኦቨርቪው ኦፍ ወርልድ ክላይሜቲክ ሪጅንስ ኤንድ ታይፕስ የሚለውን እናያለን። በዚህ የሚጠበቀው ኦቨርቪው ነው፣ ወርልድ ክላይሜቲክ ሪጅን ነው፣ ዓለም አቀፋዊ የሆነውን ነው የምናየው። ስለዚህ ከዚህ የሚጠበቀው ከእናንተ አንደኛ አይደንቲፋይ ዘ ሜጀር ክላይሜቲክ ታይፕስ ኤንድ ሪጅንስ ኦፍ ዘ ወርልድ አይደንቲፋይ እንድታደርጉ the major climatic types and regions። ሁለተኛው distinguish the different classification schemes of the world climate። የተለያየ የክላይሜቲክ ሪጅንስ አከፋፈሎች አሉ። ስለዚህ እነሱን በዋናነት ደግሞ ዛሬ የምናየው the Köppen's climate classification የሚባል አለ። የጀርመናዊ ክላይማቶሎጂስት ነው። እሱ ላይ ያተኮረ ይሆናል ማለት ነው የዛሬ ሌሰናችን። ስለዚህ እንግዲህ ግሎባል ክላይሜት it is a description of the climate of the earth ነው። እንግዲህ ግሎባል ክላይሜት ስንል የእርዝን ክላይሜት አጠቃላይ ዲስክራይብ ማድረግ መቻል as a whole ነው ግሎባል ክላይሜት ስንል። ስለዚህ the world has several climatic zones። ስለዚህ ክላይሜቲክ ዞን ምን ብለናል? it is similar climate ያላቸው የተለያዩ ቦታዎች ሊሆኑ ይችላሉ። ተመሳሳይ ግን ክላይሜታቸው ተመሳሳይ የሆኑትን ክላይሜቲክ ዞን እንላቸዋለን። ስለዚህ በዓለም ደረጃ የተለያየ ክላይሜቲክ ዞኖች ይኖሩናል። ስለዚህ ጂኦግራፈሮች እና ክላይማቶሎጂስቶች they defined climatic regions based on a different climatic elements። ስለዚህ በተለያየ ክላይሜቲክ ኤሌመንቶች ክላይሜቲክ ዞኖችን ዲቫይድ ያደርጋሉ፣ ክላሲፋይ ያደርጋሉ። እንደምዳልኳችሁ ይህንን የተለያየ ክላሲፊኬሽኖች አሉ። እኛ ግን በዋናነት ትኩረት የምንሰጠው ቅድም ያልኳችሁን የኮፐንን ክላይሜቲክ ክላሲፊኬሽንን ነው የምናየው። ሶ ክላይሜቲክ ክላሲፊኬሽን ስንል ምንድን ነው? ለምንድን ነው why we classify climates? ለምንድን ነው መክፈል ያስፈለገው? how do scientists classify all climates into different? እንዴት ነው የሚከፋፍሉት? ምን መሰረት አድርገው ነው?
የሚከፋፍሉት የሚለውን እንይ። Climate classification helps people know what types of conditions a region usually experiences throughout the year. በአብዛኛው ዩዥዋሊ አመቱን ሙሉ ኤክስፒሪየንስ የሚያደርገውን ነገር መሰረት አድርገው ነው ክላሲፋይ የሚያደርጉት ማለት ነው። ስለዚህ knowing a region's climate classification can be useful when choosing building materials for protection and durability, or when considering what crops are likely to thrive in a region. ስለዚህ የክላይሜቲክ ክላሲፊኬሽኖችን ማወቁ የሚጠቅመን ምን አይነት ቤት የቤት ግንባታ ምን አይነት ቤት እንደምንሰራ ክላይሜቱ ይወስነዋል። በደጋ አካባቢ የሚሰራ ቤትና ቆላማ ወይም ሞቃታማ አካባቢ አንድ አይደለም። ስለዚህ ይሄንን እንድንወስን ይረዳናል። ምን አይነት ሰብል መስራት እንዳለብን እንድንወስን ያደርገናል ማለት ነው። ይሄ ክላሲፊኬሽን ማወቃችን ለነዚህ ነገሮች ይጠቅመናል ማለት ነው። እንግዲህ there are various classification schemes used by climatologists for categorizing world climate into different regions. ስለዚህ የክላይማቶሎጂስቶቹ የተለያየ ስኪም ይኖራቸዋል፣ ክላሲፊኬሽን ስኪሞች ይኖራቸዋል። Perhaps the first attempt at climate classification was made by the ancient Greeks. የመጀመሪያዎቹ ግሪኮች ናቸው እንግዲህ ይህንን climate classification ክላሲፋይ ያደረጉ በዋናነት who divided each hemisphere into 3 ዞኖችን ሄሚስፌሮችን በ3 ዞን ከፍለዋቸዋል። ታሪድ ኦር ትሮፒካል፣ ቴምፕሬት ኤንድ ፍሪጅድ ብለው ይሄ ብዙ ጊዜ በጂኦግራፊ ውስጥ የምናገኘው ይሄ ትሮፒካል ቴምፕሬት ኤንድ ፍሪጅድ ብለን በምንከፍለው ይሄ that is the tropical is from ከኢኩዌተር እስከ 23 ዲግሪ 1/2 ኖርዝ ኤንድ ሳውዝ በዚህ ውስጥ ኤንድ ቴምፕሬት የምንለው ከ23 1/2 እስከ 66 1/2 ኖርዝ ኤንድ ሳውዝ ኤንድ ፍሪጅድ የምንለው ደግሞ ከ66 1/2 እስከ 90 ዲግሪ ኖርዝ እና ሳውዝ የሚገኘውን ይሄ ግሪኮቹ የመጀመሪያው የከፋፈሉበት ስኪም ነው ማለት ነው። ይሄ በዚህ መልኩ ማለት ነው። this is a tropical ከ23 1/2 እስከ 23 1/2 ኖርዝ እና ሳውዝ ከዛ ቴምፕሬት እስከ 66 እስከ 90 ደግሞ ፍሪጅድ ያለው ይሄንን ይመስላል። ሌላው እንግዲህ የሃያኛው ክፍለ ዘመን or the 20th century እንግዲህ የሃያኛው ክፍለ ዘመን ደግሞ ክላሲፊኬሽን ስናየው many climate classification schemes have been revised ተደርጓል። የተለያዩ ነበሩ revised ተደርጓሉ። long term records of temperature and precipitation ስለዚህ ለረጅም ጊዜ የተመዘገበ ቴምፕሬቸር እና precipitation መሰረት በማድረግ ክላይሜቲክ ፓተርኑን በማየት across the continents ስለዚህ ክላይሜቲክ ሪጅኖችን ዲተርማይን ተደርገዋል ማለት ነው። ይሄ ደግሞ በዋናነት ጂኦግራፊካል ኔሞችን መሰረት በማድረግ ለምሳሌ the polar ምን ፖላር ኦልሬዲ the pole አካባቢ የሚገኘው the tropical continental and marine ተብሎ ከፍለዋል ሃያኛው ላይ። these terms are modified by the describing temperature and moisture and or the intensity of weather during summer or winter በዚህ እንደገና ደግሞ በእነዚህ ክራይቴሪያዎች እንደገና ምን ተደርጓል ሞዲፋይ ተደርጓል መስፈርቱ። መጀመሪያ ላይ በቴምፕሬቸር እና በፕሪሲፒቴሽን ነበረ። በኋላ ደግሞ temperature and moisture almost the same and intensity of weather during summer እና winter ላይ ያለው መሰረት በማድረግ ደግሞ ሞዲፋይ የተደረገበት ያከፋፈል ፖላር፣ ትሮፒካል፣ ኮንቲኔንታል የሚለው እንደገና ሞዲፋይ ተደርጓል። so the descriptors that are used in this method of classification include moist or dry, warm or cold, temperate or severe በሚል ይከፋፈላሉ ማለት ነው። እነዚህ እንደገና በዚህ መልኩ ይሄን መሰረት በማድረግ በመጀመሪያው እነዚህ ነበር የተከፈለበት ቴምፕሬቸር እና precipitation መሰረት በማድረግ የተከፈለው ፖላር፣ ትሮፒካል፣ ኮንቲኔንታል እና ማሪን ነበር። በኋላ ግን intensity of weather during summer and እነዚህን ታሳቢ በማድረግ moist or dry, warm or cold, temperate or severe በሚል ክላሲፋይ ተደርገዋል ማለት ነው። Today climatic scientists split the earth into approximately 5 major types። ስለዚህ በአሁኑ ሰዓት almost 5 ሜጀር የሚባሉ 5 ሜጀር ያልኳቸው tropical, dry, temperate, continental and polar
considering a variety of factors including altitude, air pressure, wind patterns, latitude, and geographical characters such as mountains and oceans. እነዚህን መሰረት በማድረግ 5 major types of climatic classifications አሉ ማለት ነው። አንማን tropical, dry, temperate, continental, and polar ብለን እንከፋፍላቸዋለን። Then one of the most widely used classification schemes is made by the German climatologist and botanist ማነው? ኮፐን ከ1846 እስከ 1940 የቆየ ክላይማቶሎጂስት ነው እና ቦታኒስት ነው። ስለዚህ የሱን በዋናነት የምንጠቀመው እሱ ነው። አሁን በደንብ ኖን የሆነ መሰረታዊ ቤዝድ ያደረገው ጀነራል ቴምፕሬቸርን መሰረት አድርጎ ነው። ቴምፕሬቸር ማለት ነው። related to latitude ዋናነት he uses easily obtained data mean monthly and annual values of temperature and precipitation ይህንን መሰረት በማድረግ ነው የከፋፈለው እሱ። ማንን? mean monthly እና annual values of temperature እና precipitation መሰረት አድርጎ ከፋፍሎታል። ስለዚህ Köppen believes that the distribution of natural vegetation was the best expression of an overall climate. ስለዚህ ቬጂቴሽን ናቹራል ቬጂቴሽኑ ምኑን ክላይሜቱን ይገልጸዋል ብሎ ያስባል እሱ። ክላይሜቱ ቬጂቴሽኑን አይተን ምኑን መናገር እንችላለን፣ ክላይሜቱን አይተን መናገር እንችላለን የሚል ነው። ስለዚህ ኮፐን ኦርጋናይዝ 5 ፕሪንሲፓል ክላይሜቲክ ግሩፕስ 5 ከፋፍሏቸዋል። እንግዲህ እነዚህን ደግሞ የራሱ ስያሜ ሰጥቷቸዋል። ምን በካፒታል ሌተር እና በስሞል ሌተር በካፒታል ሌተር እና በስሞል ሌተር። እዚህም ለእናንተ ደረጃ የምናየው ካፒታል ሌተሮች እና ስሞል ሌተሮች ሰፋ ያሉ ናቸው፣ ዝርዝር ነገር ይኖራቸዋል። ስለዚህ ምን ናቸው የሚሉትን እናየው። በዋናነት እነዚህ ናቸው። እነዚህም የመጀመሪያዎቹ ትሮፒካል የምንላቸው ኤ ተብለው ነው እሱ ኮፐን እንትን ያላቸው ኤ ትሮፒካል ኤ፣ ድራይ ቢ፣ ቴምፕሬት ሲ፣ ኮልድ ዲ፣ ፖላር ኢ ነው ያደረጋቸው በካፒታል ሌተሮች ዲተርም። በዚህ ውስጥ ስሞል ሌተሮች ደግሞ የሚያያዙ ይኖራሉ። ትሮፒካል ውስጥ ሆኖ ኤ የተባለው ዲስክሪፕሽኑ ይሄ ትሮፒካል የምንለው ሆት ነው፣ ሂውሚድ ነው ኤንድ ዌት ይር አመቱ ሙሉ ዝናብ የሚጣልበትና ሞቃት እና እርጥበት ያለበት አካባቢ ነው ትሮፒካል የምንለው። ሃይ ቴምፕሬቸር አለበት ከ18 ዲግሪ አቨሬጅ ቴምፕሬቸሩ ከ18 ዲግሪ ሴንቲግሬድ በላይ ነው እና ሲግኒፊካንት የሆነ ሬንፌል ስሩአውት ዘ ይር አመቱ ሙሉ ዝናብ ያለበት ነው ማለት ነው ይሄ አካባቢ። ስለዚህ ኤሪያ ኤ ተብሎ ተወስኗል። የት አካባቢ እንደሆነ ማየት እንችላለን። ይሄን አካባቢ የምታዩት ነው ቢጫው ትሮፒካል የምንለው ይሄ ብራዚል እዚህ ኢኳቶሪያል ሬንፎረስት ሪጅን አካባቢ እነዚህ ማሌዥያ፣ ኤዥያ እነዚህ ሳውዘርን ኤዥያ አካባቢ የሚገኙት ኢንዶኔሺያ አካባቢ እነዚህ በዚህ ውስጥ የሚገኙ ናቸው ማለት ነው። ሁለተኛው ድራይ ያልነው ነው። ይሄ ድራይ አሪድ ኤንድ ሰሚ አሪድ ዴዘርት ኦር ስቴፕ ናቸው። በምንድን ነው የሚታወቀው? የሞቃታማ ደረቅ የሆነ ነው። ሎ አኑዋል ፕሬሲፒቴሽን ዝቅተኛ ዝናብ ነው ያለው። ሃይ ኢቫፖሬሽን ሬት በጣም ከፍተኛ የሆነ ኢቫፖሬሽን ወይም ትነት። ሆት ሳመር በጣም ሞቃታማ ክረምት ኤንድ ኩለር ዊንተር ኢን ሰም ሪጅንስ በተወሰኑ አካባቢ ደግሞ ዊንተሩ ኩለር የሚሆንበት ሁኔታ ነው ያለ። ቴምፕሬት የምንለው ሲያልነው ነው። ይሄ መካከለኛ ቴምፕሬቸር የምንለው ነው። ሚድ ክላይሜት ዊዝ ሞደሬት ቴምፕሬቸር ቴምፕሬቸሩን ስናየው ሞደሬት ነው። ዋርም ሳመር ሞቃት የሆነ ሳመር እና ሚልድ ዊንተር ነው። precipitation is spread throughout the year. cold የምንለው ዲ ነው። that is cold with at least 1 month below freezing። ስለዚህ ቢያንስ አንድ ይሄንን ሪጅን እንደገና በሁለት እንከፋፍለዋለን። severe winters, cool and mild summers. precipitation is moderate and often as snow በረዷማ ምናምን ያለበት አካባቢ ነው ይሄኛው። ፖላር የምንለው ኤ ነው። very cold ይራውንድ አመቱ ሙሉ በጣም ቀዝቃዛ የሆነ አካባቢ ኤክስትሪም ኮልድ ነው። ዊንተር ኤንድ በጋውም ክረምቱ ምንድነው? it is extreme cold ነው። precipitation is minimal. precipitation almost ዝናብ የምንለው የለም። mostly snow በረዶ። እነዚህ የክላይሜት ክላሲፊኬሽኖች
ያው የተለያየ ስም ማለት ተለዋጭ ስም አላቸው። ትሮፒካል የምንለው ለምሳሌ ሜጋ ተርማል ክላይሜት ሊባል ይችላል። ሜጋ ተርማል። ድራይ የምንለው አሪድ ልንለው እንችላለን። ቴምፕሬት የሚባለው ሜሶ ተርማል ልንለው እንችላለን። ኮንቲኔንታል ኦር ማይክሮ ተርማል ልንለው እንችላለን። ፖላር ኦር አልፓይን ክላይሜት ልንለው እንችላለን ማለት ሌላ ስማቸው። ስለዚህ ትሮፒካል የሚገኘው ይህ አካባቢ ትሮፒካል ያልነው ይሄኛው አካባቢ ነው። አመቱ ሙሉ ዝናብ ሞቃታማ 18 ዲግሪ ሴንቲግሬድ እና ከዛ በላይ የሚገኝበት ነው ይህ አካባቢ ማለት ነው። ድራይ የምንለው ደግሞ ቢ የሚባለው ደግሞ እንደምታዩት ካርታ ላይ በዋናነት ባለፈውም ያየነው የሰሃራ ደዘርት ሳቫናው ተካላሪ እና ናሚቢያ እዚህ አታካማ ደዘርት ኮሎራዶ ደዘርት እነዚህ የአሜሪካም ላይ ያለው እንደዚህ እነዚህ የደዘርቶችን በተመለከተ ነው። እነዚህ ደግሞ በጣም ዝናባማ የሌለባቸው ደረቅ አካባቢ ናቸው። አመቱ ሙሉ ዝናባቸው ከ50 በጣም ዝቅተኛ የሆነ ነው ማለት ነው። ቴምፕሬት የምንላቸው እነዚህ እንደምታዩት የተወሰነ ኬፕ አፍሪካ ላይ ትንሽ የኬፕ ኤሪያዎች እና ኢትዮጵያ ውስጥም በተወሰነ እንደምታዩት እዚህ ምስራቅ አፍሪካ ላይ የተወሰነ አለ። እዚህ ኤሽያ ፓርቱ የተወሰነው እዚህም ሳውዝ ኢስት ኤሽያ አካባቢ ላይ እዚህ ከአውስትራሊያም የተወሰነ ከዚህም ከደቡብ አሜሪካም እንደዚሁ ይሄን አካባቢ እንደምታዩትም ከአሜሪካም የተወሰነ ጠረፍ አካባቢ የሚገኝ ነው። ይሄ ቴምፕሬት መካከለኛ አየር ንብረት ያለው ማለት ነው። ሙቀቱ መካከለኛ የሆነ ኤሪያ ነው ማለት ነው። ኮንቲኔንታል የምንለው is found only in the northern part ነው። እንደምታዩት በዚህ ካርታ ላይ ኖርዘርን ሄሚስፈር ብቻ ነው የሚገኘው። ኮንቲኔንታል ነው። ይሄ በጣም ቀዝቃዛ አካባቢ ልንለው የምንችለው በረዶ አካባቢም አለበት። ይሄ በዋናነት precipitation in the driest months of the summer ዝናቡም ያን ያህል የሆነ ኤሪያ ነው። አምስተኛው ፖላር ነው። በኮፐን ክላሲፊኬሽን ፖላር ኦር ኢ ነው። እንደምታዩት አንታርክቲካ እንትን ኮንቲኔንት እሱም ሙሉ በሙሉ እዚህ ግሪንላንድ እነዚህ ኖርዝ አውሮፓ ኖርዝ አሜሪካንስ የተወሰነ ኤሪያዎችም እነዚህ ሩሲያ አካባቢ የተወሰነ እነዚህ አካባቢዎች ላይ ፖላር የምንለው ክላይሜቲክ በጣም ቀዝቃዛ በረዶ ያለበት ነው። ይሄ በዋናነት ይሄ በሁለት ልንከፍለው እንችላለን፣ ተንደር እና አይስኬፕ ብለን ልንከፍለው እንችላለን። ቅድም በስሞል ሌተር ያልኳችሁ ሊከፈል ይችላል ያልኳችሁ በዚህ መልኩ የራሳቸው ሰብ ዲቪዥን አላቸው። ኮንቲኔንታል ለምሳሌ ኮንቲኔንታል ድራይ ሳመር፣ ኮንቲኔንታል ድራይ ዊንተር፣ ኮንቲኔንታል ሂዩሚድ ተብሎ እንደገና ሰብ ዲቪዥኖች የራሳቸው አላቸው። ይሄ የቴምፕሬት ነው። ቴምፕሬቱ ደግሞ ሚልድ ቴምፕሬት ድራይ ሳመር፣ ሚልድ ቴምፕሬት ድራይ ዊንተር፣ ሚልድ ቴምፕሬት ሂዩሚድ ተብሎ ሊከፋፈል ይችላል የራሳቸው። እንደዚሁም ደዘርቱም አሪድ ደዘርት እና ሰሚ አሪድ ስቴፕ ተብሎ ሊከፈል እንደሚችል በዚህ መልኩ ኦልሞስት የክላይሜቱን ልንከፋፍላቸው እንደምንችል በኮፐን ክላሲፊኬሽን መሰረት በዚህ መልኩ ሊከፋፈሉ ይችላሉ ማለት ነው። በቀጣይ የሌሰናችን የሚሆነው የወርልድ ክላይሜቲክ ዞንስ ኤንድ ሪጅንስ ዲቴል አሁን ደግሞ ዘርዘር እያደረግን ወርልድ ዓለማዊ የሆኑትን ምን ናቸው ክላይሜቲክ ሪጅኖች የሚሉትን የምናይ ይሆናል። ተማሪዎች ለዛሬ በዚህ ይበቃናል።